ሰላም ጤና ይስጥልን የተከበራችሁ የጣቢያችን ተከታታዮች ለለቱ ያሰናዳናቸው ወቅታዊ መረጃዎችና አጫጭር ዜናዎችን ወደ እናንተ ማድረስ እንጀምራለን። አብራችሁን ልትቆዩ በአክብሮት እንጋብዛለን። በቅድሚያም ከኤርትራ ጋር ሰላም መፍጠር እንፈልጋለን ዳግም ስለ ጦርነት ማውራት የለብንም ሲሉ አቶ ጌታቸው ረዳ ተናገሩ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ከኤርትራ ጋር ሰላም መፍጠር እንደሚፈልጉና ዳግም ከኤርትራ ጋር ጦርነት ስለመግጠም ማውራት እንደማያስፈልግ አስታውቀዋል። ከኤርትራ ጋር ሰላም መፍጠር እንደሚፈልጉ ያስታወቁት አቶ ጌታቸው ከድርድሩ በፊት ግን ኤርትራ ለተፈጸሙ ጥፋቶች ኃላፊነት መውሰድ እንደሚገባት አመላክተዋል። በሰላማዊ ሰዎችና በሴቶች ላይ ጥቃት የፈጸሙት መያዝ አለባቸው ሲሉም ጠቁመዋል። ስለ ፕሪቶሪያው ስምምነት በጋዜጣ የተጠየቁት አቶ ጌታቸው በርካታ ጦርነቱ እንዲቀጥል ለማድረግ ግፊት የሚፈጥሩ ሁኔታዎች ቢኖሩም በበርካታ የትግራይ ግዛቶች ላይ ጦርነት እንዳይኖር አድርጓል፣ የጥይት ድምጽ አስቆሟል ሲሉ በመግለጽ ጠቃሚ ውጤት አስገኝቷል ብለዋል። የምዕራብ ትግራይ ጉዳይ ሰላማዊ መፍትሄ ይኖረው ይሆን ተብሎ የተጠየቁት አቶ ጌታቸው ረዳ ምንም ሌላ አማራጭ የለም ሲሉ ምላሽ ሰጥተዋል። ዋና ግቡ ሰላሙ በሁሉም ዘንድ የሚከበርና ዘላቂነት ያለው ሊሆን ይገባል ሲሉም አስታውቀዋል። ይበንዲ እንዳለ በትግራይ ክልል ከፕሪቶሪያ ስምምነት በኋላ የፖለቲካና የጸጥታ ለመረጋጋት በሰፊው እንደሚታይ ዘገባዎች አስረዳሉ። በአምባገነኑ ኢሳያስ አፈወርቅ የሚመራው ስርዓት በድንበር አቅራቢያ በኃይል በያዛቸው ቦታዎች ዘግናኝ ግፍ እየፈጸመ እንደሚገኝ ዘገባዎች ያመለክታሉ። ሰሞኑን በዛላምበሳ ከቀርሰ በር አካባቢ አንድ ቤተሰብ ጥየቃ የሄደ ወጣት መገደሉን ቤተሰቡ የሰጡት መረጃ ያስረዳል። በሰሜን ጎንደር ዞን አለማዋጭ ስደተኞች ካምፕ 5 ኤርትራውያን ስደተኞች በአማራ ክልል የጸጥታ ኃይሎች መታሰራቸው ተገለጸ። በሰሜን ጎንደር ዞን ከሚገኘው የአለማዋጭ ስደተኞች መጠለያ ካምፕ 5 ኤርትራውያን ስደተኞች በአማራ ክልል የጸጥታ ኃይሎች መታሰራቸውን እማኞች ለመገናኛ አውታሮች ተናግረዋል። ኤርትራውያኑ ስደተኞች ከአለማዋጭ ካምፕ 2 ኪሎ ሜትር ርቀት ላይ በምትገኘው ዳባት ከተማ በሚገኝ እስር ቤት ታስረው እንደሚገኙ ገልጸዋል። ለደህንነቱ ሲባል ስሙ የማይገለጸው ለታሰሩ ስደተኞች ቅርብ የሆነ ምንጭ እንዳለው ስደተኞቹ የተያዙት ባለፈው ሳምንት ማክሰኞ ዕለት ዳባት ከተማ ከሚገኘው የስደተኞች ጉዳይ መስሪያ ቤት ሲወጡ ነው። መረጃዎቻቸውን የሚመለከቱ ጉዳዮችን ለማጣራት በሚል ወደ ጽህፈት ቤቱ ተጠርተው ሲወጡ ፖሊስ በቁጥጥር ስር አውሏቸዋል ሲል ምንጩ አክሎ አመልክቷል። ለደህንነቷ ሲባል ስሙ የማይጠቀስ የሌላ ታሳሪ ባለቤት ለመገናኛ ብዙሃን በሰጠችው ቃል ባለቤቷ ባለፈው ሳምንት ረቡዕ ዳባት ውስጥ መታሰሩን ገልጻ በምን ምክንያት እንደታሰረ ለማወቅ ያደረገችው ሙከራ እንዳልተሳካ ተናግራለች። በአለማዋጭ የስደተኞች መጠለያ የሚገኙ ኤርትራውያን ስደተኞች የተለያየ ግፍና መከራ እንደሚደርስባቸው ዘገባዎች ያስረዳሉ። በትግራይ ክልል ጊዜያዊ አስተዳደር ስር የሚገኙ አንድ ኃላፊ መኪናቸው ላይ ጥቃት እንደተሰነዘረባቸው ገለጹ። በትግራይ ክልል ጊዜያዊ አስተዳደር ስር የክልሉ ማዕከላዊ ዞን ዋና አስተዳዳሪ አቶ ሰለሞን ማአሾ እሁድ ዳር 8 ቀን 2017 ዓ.ም ከአክሱም ወደ መቀለ ከተማ እየተጓዙ በነበሩበት ወቅት ማይቅነጣል በተባለ አካባቢ በተከፈተባቸው ተኩስ ተሽከርካሪያቸው ላይ ጉዳት መድረሱን ተናግረዋል። አቶ ሰለሞን ጥቃቱ በመኪናቸው ላይ መድረሱንና ጉዳቱንም በፎቶ ማስረጃ አስደግፈው እንደያዙት ለመገናኛ ብዙሃን ገልጸው ለተጨማሪ ጥያቄዎቻቸው ችን መልስ ከመስጠት ተቆጥበዋል። የማይቅነጣል ወረዳ አስተዳዳሪ አቶ ገብረ ተክለ ሃይማኖት ጉዳዩን ከወረዳ የጸጥታና ፖሊስ አባላት ማጣራታቸውን ገልጸው መረጃው ከእውነት የራቀ ነው፣ የተኮሰበት ሰው የለም ብለዋል። ከክልሉ ጸጥታና ሰላም ቢሮ እንዲሁም የኮሚኒኬሽን ጽህፈት ቤት ምላሽ ለማግኘት ያደረግነው ጥረት አልተሳካም። በትግራይ ክልል ያለውን የፖለቲካ አለመረጋጋት ተከትሎ የጸጥታ መደፍረስ እንደሚታይና የህግ የበላይነት እየጠፋ መሄዱን ነዋሪዎች ሲናገሩ ይደመጣል። የኢትዮጵያ መንግስት ሲቪሎች ላይ ያነጣጠረ ጥቃት ያደርሳል መባሉን አስተባበለ። መቀመጫቸውን በውጭ ሀገራት ያደረጉና በኢትዮጵያ ቋንቋ መደበኛ ፕሮግራም የሚያሰራጩ መገናኛ ብዙሃን መንግስት የሚወስደውን እርምጃ ሲቪሎች ላይ የተወሰደ እርምጃ አድርገው ያቀርባሉ ሲል የኢትዮጵያ መንግስት ክስ አሰምቷል። የመንግስት ኮሚኒኬሽን አገልግሎት ሚኒስትር ለገሰ ቱሉ ባለፈው ቅዳሜ በሰጡት መግለጫ መንግስት እየወሰደ ነው ያሉትን እርምጃ የተመጣጠነና የታቀደ ሲሉ ገልጸዋል። የመገናኛ ብዙሃኑን በስም ያልጠቀሱት ሚኒስትሩ ማብራሪያቸው የትኛውን እርምጃ መሰረት እንዳደረገም በግልጽ አላስቀመጡም። የኢትዮጵያ መንግስት ሲቪሎች ላይ ያነጣጠረ ጥቃት ሲያደርስ መቆየቱን የሰብአዊ መብቶች ተቆርቋሪዎችና የመገናኛ አውታሮች ሲገልጹ መቆየታቸው ይታወቃል።
የኢትዮጵያ ፖለቲካ ፓርቲዎች ጋራ ምክር ቤት አዲስ ስራ አስፈጻሚ መረጠ። የፖለቲካ ፓርቲዎች ጋራ ምክር ቤት አዲስ ስራ አስፈጻሚ ሲሰይም የተቃውሞ ድምጾች ተደምጠዋል ተብሏል። አምስት ፓርቲዎች ምርጫውን እንደማይቀበሉ ማስተዋቀዋል። የጋራ ምክር ቤቱ ቅዳሜና እሁድ ባደረገው ጠቅላላ ጉባኤ አዲስ የስራ አስፈጻሚ ኮሚቴ መምረጡንና የምክር ቤቱን መተዳደሪያ ደንብ ማጽደቁን ዋና ጸሐፊው አቶ ደስታ ዲንቃ ተናግረዋል። የጋራ ምክር ቤቱ እዚህ ግባ የሚባል የፖለቲካ ስራ ይሰራል ብለው የማይጠብቁ በርካቶች ናቸው። አቶ ታዬ ደንደአ ሁለት የመንግስት ባለስልጣናትን በመስክርነት ፍርድ ቤት አቀረቡ። በእስር ላይ ሆነው የቀረበባቸውን ክስ በመከታተል ላይ የሚገኙት የቀድሞው የኢትዮጵያ ሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ትናንት ሰኞ በፌደራል ከፍተኛ ፍርድ ቤት በነበራቸው የመከላከያ ምስክር ማስደመጥ ሂደት ሁለት ከፍተኛ የመንግስት ባለስልጣናትን በመከላከያ ምስክርነት አቀረቡ። ባለፈው አመት ታህሳስ 1 ቀን 2016 ዓ.ም የሰላም ሚኒስትር ዴኤታ ሆነው ኢትዮጵያን ለማፍረስ ከሚንቀሳቀሱ ጸረ ሰላም ኃይሎች ጋር በመተሳሰር ለጥፋት ተልእኮ በህቡ ተንቀሳቅሰዋል በሚል በቁጥጥር ስር ውለው ክስ የተመሰረተባቸው አቶ ታዬ ደንደአ የመከላከያ ምስክሮቻቸውን ቃል ለፍርድ ቤት ማስደመጥ ጀምረዋል ተብሏል። ሀብታቸውን በውጭ ባንኮች የሚያስቀምጡ ባለሀብቶች የሚቀጡት ቅጣት በቂ አይደለም ተባለ። ሀብታቸውን በውጭ ባንኮች ውስጥ የሚያስቀምጡ ባለሀብቶች ሀገርን ከሚያሳጡት የውጭ ምንዛሬ አንጻር የሚቀጡት ቅጣት በቂ አይደለም ተብሏል። ከፍራንኮ ቫሉታ መከልከል ጋር ተያይዞ ቀድሞውንም የእነዚህ ባለሀብቶች የውጭ ምንዛሬ ምንጭ ህጋዊ አልነበረም ሲሉ ከአዲስ ማለዳ ጋር ቆይታ ያደረጉ የምጣኔ ሀብት ባለሙያዎች ገልጸዋል። ባለሀብቶቹ የውጭ ምንዛሬ ምንጮቻቸውም ከጥቁር ገበያና በውጭ ባንኮች ያከማቹት ሀብት ሊሆን ስለሚችል በሀገር ውስጥ ባንክ ማስቀመጥን አይፈልጉም ሲሉ አክለዋል። በተለይም ከፍራንኮ ቫሉታ መተግበር ቀደም ብሎም ሀገር በቀል ባለሀብቶች ሀብታቸውን የውጭ ባንኮች ውስጥ እንደሚያስቀምጡ ተገልጸዋል። ነገር ግን እነዚህ ባለሀብቶች ሀገር ከፍተኛ የሆነ የውጭ ምንዛሬ እንድታጣ ከማድረጋቸው ጋር ተያይዞ የሚተላለፍባቸው ቅጣት በቂ የሚባል አይደለም ያሉት የምጣኔ ሀብት ባለሙያዎቹ ይህም ሊስተካከል ይገባል ብለዋል። በዶክተር አብይ አህመድ የምትመራው ኢትዮጵያ የተለያዩ ህጎችን በማርቀቅና በማወጅ ብትለይም የህግ የበላይነትን ማስፈን ግን ተስኗታል ሲሉ ተንታኞች ያስረዳሉ። የአዲስ አበባ ምክር ቤት የአንድ አባሉን ያለመከሰስ መብት አነሳ። የአዲስ አበባ ምክር ቤት ዛሬ ባካሄደው አራተኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤው የአንድ አባሉን ያለመከሰስ መብት አንስቷል። የምክር ቤቱ አባል ሰኢድ አሊ ከማል ያለመከሰስ መብት የተነሳው በፍትህ ሚኒስቴር በቀረበ ጥያቄ መሰረት መሆኑን በምክር ቤቱ የሰላም የፍትህና የመልካም አስተዳደር ቋሚ ኮሚቴ አስታውቋል። ቋሚ ኮሚቴው በሚኒስቴሩ የቀረበውን የሙስና ክስ በመመርመር የደረሰበትን ውጤት ለምክር ቤቱ ዝርዝር ሪፖርት አቅርቧል። ምክር ቤቱ የቀረበው ሪፖርትን በመመልከት አባሉ በተጠረጠሩበት የሙስና ወንጀል በህግ እንዲጠየቁ ለማድረግ ያለመከሰስ መብታቸው እንዲነሳ በሙሉ ድምጽ መወሰኑን የአዲስ አበባ ከተማ ኮሚኒኬሽን ቢሮ መረጃ ያመለክታል። የብልጽግና መንግስት ካለፈው ስርዓት ያልተማረ የዜጎችን መብት በማፈን ወደር የለሽ መሆኑን አስተያየት ሰጪዎች ያስረዳሉ። ባይደን አማዞን ደንን በመጎብኘት ለአየር ንብረት ያላቸውን ቁርጠኝነት አሳይተዋል ተባለ። የአሜሪካው ፕሬዚዳንት ጆ ባይደን የአየር ንብረት ለውጥን ለመዋጋት የሚያደርጉትን ጥረት ለማጉላት ከትናንት በስቲያ እሁድ ታሪካዊ የተባለውን ጉብኝት ለማድረግ ወደ ብራዚል አቅንተዋል። ይህም የአማዞን ጥቅጥቅ ደንን የጎበኙ የመጀመሪያው በስልጣን ላይ የሚገኙ የአሜሪካ ፕሬዚዳንት አድርጓቸዋል። ፕሬዚዳንቱ በሪዮ ዲ ጄኔሮ የአየር ንብረት ለውጥ፣ የድህነት ቅነሳና ሌሎችም ዓለም አቀፍ ጉዳዮች ለውይይት በሚቀርቡበት የዓለም ግዙፍ ምጣኔ ሀብት ያላቸው የቡድን ሀያ መሪዎች በሚሳተፉበት ጉባኤ ላይ ይታደማሉ። አሜሪካ ለዓለማዊ የአየር ለውጥ ብዙ ትኩረት ባለመስጠቷ የትችት ናዳ ሲደርስባት እንደሚታይ ተንታኞች ይገልጻሉ። በመጨረሻም የትራምፕ የካቢኔ ምርጫ ነባራዊውን ሁኔታ ይለውጣል ሲሉ የምክር ቤት አባላት መናገራቸው ተሰማ። የተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ የካቢኔ አባላት ምርጫዎች አወዛጋቢ መሆናቸውን የዲሞክራትና ሪፐብሊካን ፓርቲ አባላቶች እየገለጹ ይገኛሉ። የህዝብ ተወካዮች ምክር ቤት አፈ ጉባኤ የሆኑት ሪፐብሊካኑ ማይክ ጆንሰን ባሳለፍነው እሁድ ለትችቶቹ በሰጡት ምላሽ የአሜሪካ ህዝብ ነባራዊውን ሁኔታ ለመለወጥ ድምፅ መስጠቱን አስታውሰው አዲሶቹ የካቢኔ አባላት በምክር ቤቱ እውቅና ከተሰጣቸው የሚጠብቃቸው ኃላፊነት እሱ መሆኑን ተናግረዋል። የተወደዳችሁ አድማጮች ተመልካቾቻችን፣ ለዛሬ ያሰናዳናቸውን ዜናና አጫጭር መረጃዎች በዚሁ አበቃን። ስለተከታተላችሁን እንደወትሮው እጅግ አድርገን እናመሰግናለን። ቸር ቆዩ።